ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ከተጓን ገብረ መስቀል ኃይለ መስቀል እግዚአብሔርን የምትወዱትና እርሱም የሚወዳችሁ ማይበረ ምእመናን ወምእመናት እንደምን አረፈዳችሁ? አሜን። ያምላካችን የልዑል እግዚአብሔር ስሙ ከጻይ መውጫ እስከ ጻይ መጥለቂያ ድረስ በቅዱሳን ሁሉ የተመሰገነ እኛም እንድናመሰግነው የፈቀደ ስሙ የተመሰገነ ይሁን። እስኪ እልል ብላችሁ እግዚአብሔርን አመስግኑ። ሰዓታችሁን ላለመሻማት ታላቁን አባታችን ቢቀትጓን ገብረ መስቀል ወደ መድረክ ይምጡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድ በድንግል ማርያም አማላጅነት በቅዱስ አማላጅ ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን ከረማችሁ? እንኳን አደረሳችሁ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ርዕሳችን ይሄ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 18 ጀምራችሁ አንብቡት። በእግዚአብሔር ፊት የቆመው ወደ እናንተ መጥቷል። ደስ ይበላችሁ። ክብር ለመድኃኒዓለም። በእግዚአብሔር ፊት የቆመው ቅዱስ ገብርኤል በእግዚአብሔር ፊት ለምን ቆመ ነው የመጀመሪያውና አንደኛው። የቆመው ለምስጋና ነው። ደስ ይበላችሁ። ክብር ለመድኃኒዓለም። ይህ ለቅዱስ ገብርኤል ብቻ አይደለም፣ ለእልፍ አእላፋት መላእክት ለምስጋና ይቆማሉ። ይህንን የት እናገኘዋለን ካላችሁ መጽሐፈ ኢዮብ ምዕራፍ 2 ቁጥር 1 ጀምረን ስንመለከት እነሆ ቅዱሳን መላእክት ለምስጋና በእግዚአብሔር ፊት ይቆማሉ ይል። መመስገን የሚገባው ማን ነው ንገሩኝ? ዓለምን የፈጠረ ካለመኖር ወደ መኖር ያመጣ። ይህንን የምናየውን ደግሞ ከመኖር ወደ አለመኖር መለወጥ የሚችል ዓለምን ማሳለፍ የሚችል የእኛ ጌታ አምላካችን ምስጋና ይገባዋል። ደስ ይበላችሁ። ክብር ለመድኃኒዓለም። ምስጋና የሚገባው እግዚአብሔር ስለሆነ ነው። ጠዋትም ሆነ ማታም ሆነ ሌሊትም ሆነ ቀንም ሆነ ምስጋና ለማይገባው ምስጋና ማቅረብ አይገባም። ምስጋና የሚገባው ማብላት የሚችል ማጠጣት የሚችል ማኖር የሚችል ሁሉን ቻይ የማይተኛ የማያንቀላፋ እግዚአብሔር ብቻ ነው። ክብር ለመድኃኒዓለም ይሁን። የሕይወት እስትንፋስ ማን ነው? ከእግዚአብሔር ውጭ ማየት አንችል፣ ከእግዚአብሔር ውጭ መስማት አንችል፣ ከእግዚአብሔር ውጭ መራመድ አንችል፣ ከእግዚአብሔር ውጭ መዳሰስ አንችል። እጁ የእግዚአብሔር ነው፣ እግሩ የእግዚአብሔር ነው፣ ሰውነታቸው የእግዚአብሔር ነው። ውሃ የምንጠጣው እንጀራ የምንበላው በማን ፈቃድ ነው? አዎ፣ እግዚአብሔር ካልፈቀደ ጉሮሮ ትዘጋለች፣ እጅ ትታሰራለች፣ እግር ትታሰራለች፣ ጆሮ ትዳፈናለች፣ አይን ትታወራለች። ለዚህ ነው ከሁሉ በፊት እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ሌሊትና ቀን 24 ሰዓት ቅዱስ ቅዱስ እያሉ የሚያመሰግኑ ቅዱሳን መላእክት ናቸው። ኤል የሌለው መልአክ የለም። ኤል ማለት የእግዚአብሔር ህብው ስም ያለባቸው በእግዚአብሔር ስም የሚጠሩ ቅዱሳን መላእክት ይባላሉ። እነዚህ ቅዱሳን መላእክት ለምስጋና የተፈጠሩ ናቸው። ሳጥናኤል በትዕቢት በክህደት ሲወድቅ በሳጥናኤል ቦታ የገባው አዳም ነው። ደስ ይበላችሁ። ለምስጋና ከብለሱ ሳጥናኤል ከወደቀ በኋላ ኤል ነው የተነሳው።
ዲያብሎስ ሰይጣን አጋንንት እባብ ዘንዶ አውሬ ጠንቅ ዋይ ተባለ። በቃ ይሄ ሰባት ይወደቀ ስም ሰጠ። ከዚህ እግዚአብሔር ይጠብቃችሁ። ለዚህ ነው ቤተክርስቲያን እንተከተላችሁ እንዳጠፉ ተኩላ እንዳይበላችሁ አውሬ እንዳይበላችሁ ቤተክርስቲያን እየተከተለች እናንተ የገባችሁበት ቦታ ደርሳለች። ክብር ለሱ ይሁን። እግዚአብሔር ተመሰገነ። ላሰበን እግዚአብሔር። ስለዚህ ቅዱሳን መላእክት እንደሚያመሰግኑ ሰው ሁሉ ደግሞ እንዲያመሰግን ተፈቀደለን። ከዛስ ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ወደዛ ዓለም ሲመጣ ምን ምለን እናመስግነው አሉት ሐዋርያት። የማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ ምን ምለን እናመስግነህ ጌታ ሆይ አሉት። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ በሉኛል። እንደዚህ ብላችሁ አመስግኑኛል። ልብ በሉ። በስሜ ሁለት ወይም ሶስት ሆናችሁ ብትገኙ እኔ በመካከላችሁ እገኛለሁ ይላል። አዎ እዚህ አለ፣ ከዚህም በታች አለ፣ በውቅያኖስ አለ። ወሰን ገደብ የለው፣ ሙሉ በኩል ይሄ ነው። ልብ በሉ፣ ወሰን የሌለው አምላክ ነው። ለምንድን ነው አባታችን ወይ በሰማያት የምትኖረው በሉ ያለ? እዚህ ምድር ላይ ስድስት አባቶች አሉ። ከነዚህ ለመለየት ነው። አንደኛው አባት ወላጅ አባት ነው። ሁለተኛው አባት እንጀራ አባት ነው። ሶስተኛው አባት የጡት አባት ነው። አራተኛው አባት የቀለም አባት ነው። አምስተኛው አባት የነፍስ አባት ነው። ስድስተኛው አባት የቆብ አባት ይባላሉ። እነዚህ ስድስቱ እዚህ ምድር ይኖራሉ፣ ይሞታሉ፣ ወደ አፈር ይመለሳሉ። ይህ አባት ግን ሕያው አምላክ ነው። ክብር ለሱ ይሁን። እግዚአብሔር የተመሰገነ። መሪ ነህ አባቴ ነህ። መንግስት ትምጣልን የምንወርሳት የምንገባባት ዘላለም ካንተ ጋር ነግሰን የምንኖርባት መንግስት ትምጣልን ብለን እንጸልያለን። ክብር ለሱ ይሁን። እግዚአብሔር የተመሰገነ ይሁን። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ስለዚህ የመጀመሪያው ለሰውና ለቅዱሳን መላእክት ለአዕዋፋት ለአራዊት ለእንስሳት ለሁሉ ምስጋና ተሰጥቷቸዋል። አያችሁ፣ በመጽሐፍ ቅዱስ ተጽፏል። ኦዛን የሚባል ነበር ይላል ንጉሥ። እና ከዛ ዳዊት ጸሎተ ጽዮንን ሲያከብር ጥጆቹ ተነስተው ለእግዚአብሔር ፋነኑ ይላል፣ ጨፈሩ ይላል። ዳዊት የዘመረለት ይህ ጥጃው እንስሳው የሚጨፍርለት ይህ ታቦት ማን ነው አለና እጁን ላክ ሲያደርገው በዛው ሳይመለስ ደርቆ ሞተ ይላል። ለደፋሮች እንዲህ ነው። ዛሬም እግዚአብሔርን የሚሳደቡ ብዙ ናቸው። ታቦትን መስደብ እግዚአብሔርን መስደብ ነው። መላእክትን መስደብ እግዚአብሔርን መስደብ ነው። ድንግል ማርያምን መስደብ እግዚአብሔርን መስደብ ነው። ምን ዋጋ አለው? ለማይረባ አእምሮ አሳልፎ ሰጣቸው ይላል። አዎ አድነን ወር ለማይረባ አእምሮ ተላልፎ የተሰጠ ሰው የሚያስበውን የሚናገረውን የሚጽፈውን አያውቀው። ሰይጣንም እኮ ደቀ መዝሙር አለው። ሰይጣንም እኮ የሚከተለው አለው። የለውም እንዴ? የሚያደገድጉለት አሉ፣ የሚገብሩለት አሉ፣ ደም የሚያፈሱለት አሉ። እኔና እናንተ ግን ለእግዚአብሔር እንቆማለን። ክብር ለመድኃኔዓለም ይሁን። እግዚአብሔርን እናመሰግናለን። ከቅዱሳን መላእክት ጋር ቆመን እግዚአብሔርን እናመሰግናለን። ስለዚህ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ክብር ለሱ ይሁን። አመስግኑት እግዚአብሔርን። ሁለተኛው ደግሞ ለተልእኮ ነው የቆመው። ወታደር ጠመንጃውን ጥይቱን ታጥቆ በአዛዦቹ ፊት ይቆማል። አይደለም ሂድ ሲለው ይሄዳል፣ ተኩስ ሲለው ይተኩሳል፣ ያ ሲለው ይይዛል። የሚጠባበቀው ያለቃውን ትእዛዝ ነው። እንግዲህ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ታጥቆ ቆሟል፣ እግዚአብሔር ወደ ላከው ቦታ ለመሄድ። ቅዱስ ገብርኤል የተላከው ወደ ዘካርያስ ነው።
ዘካርያስ ሆይ ጾምህና ጸሎትህ ወደ እግዚአብሔር አረጋለሁ። ደስ ይበላችሁ፣ የእናንተን እግዚአብሔር ያሳርግልን። አያችሁ፣ ዘካርያስ ይጾም ነበር፣ ዘካርያስ ይጸልይ ነበር፣ ዘካርያስ ቤተክርስቲያንን ያጥን ነበር። ነገር ግን ኤልሳቤጥና እሱ ልጅ አልነበራቸው። ሐዘናቸው ልጅ በማጣታቸው ነበር። ኤልሳቤጥ አዎ አረጀች፣ አዎ ዘካርያስም አረጀ። እንዴት ይሆናል እያሉ ነበር የነበሩት። ነገር ግን ቅዱስ ገብርኤል መጣና ገና ከቤተ መቅደስ ሳይወጣ ማዕጠንቱን እያጠነ መቅደሱን እየዞረ ሳለ ያ ቅዱስ መልአክ ቅዱስ ገብርኤል መጣና ሰላም ለአንተ ይሁን አለው። ክብር ለመድኃኒዓለም ይሁን። አዎ እንዲህ ሆናችሁ ስታገለግሉ እኮ ከተፍ ይላል፣ ይመጣል። ድንገት ቀጠሮ የለው፣ በድንገት ከተፍ ይልና አይዞ ይልሃል፣ አይዞ ሽልሻል። ክብር ለመድኃኒዓለም። አዎ ዘካርያስ እያጠነ ነው፣ እየጸለየ ነው። አዎ እነሆ ጾምህና ጸሎትህ ወደ እግዚአብሔር አርጓል። ይህንን የምስራች እነግር ዘንድ ከእግዚአብሔር ተልኬ መጥቻለሁ አለ። ክብር ለመድኃኒዓለም። ከእግዚአብሔር ተልኬ ነው የመጣሁት። ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ብለህ ትጠራዋለህ። ያረጀችው ያፈጀችው ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ደስ ይበልሃለሁ። ክብር ለመድኃኒዓለም። ዮሐንስ ማለት ፍስሐ ወሐሴት ማለት ነው፣ ደስታ። ከዚህ በኋላ ሐዘን ችግር አበቃ። ሐዘናችሁን እግዚአብሔር ይጨርስላችሁ፣ በቃ ይበላችሁ። ሐዘን በሀገራችንም በኢትዮጵያ ሐዘን በቃ ይበለን። እግዚአብሔር ረሃብ በቃ ይበለን፣ ስደት በቃ ይበለን። አዎ ከዚህ በኋላ ፍስሐ ወሐሴት ይሆንልሃል። ከእንግዲህ በኤልሳቤጥ ሐዘን የለም፣ በአንተ ሐዘን የለም፣ አበቃ ብሎ ለዘካርያስ ነገረው። ይሄ ቅዱስ ገብርኤል ከማ ተልኮ? ከእግዚአብሔር ተልኬ መጥቻለሁ። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምራችሁ በደንብ አንብቡት። ከስድስት ወር በኋላ ደግሞ ወደ አንዲት ድንግል መጣ። ደስ ይበላችሁ። ክብር ለመድኃኒዓለም። መልአኩ ቅዱስ ገብርኤል ይላል ወደ ገሊላ ምድር ወደ ናዝሬት ከተማ ወደ አንዲት ድንግል ተላከ ይላል። የድንግሊቱም ስም ማርያም ነበረ ይላል። እንግዲህ በብሉይ ኪዳን ጽዮን ትባላለች። ጽዮን ማለት አምባ ማለት ነው፣ መጠጊያ፣ ጥላ፣ ጫማ ማለት ነው። አዎ በሐዲስ ኪዳን ግን የመጀመሪያውን ስም የነገረው ቅዱስ ገብርኤል ወደ አንዲት ድንግል ተልኮ መጣለና የድንግሊቱም ስም ማን ነበር አለ? ማርያም ነበረ። እንዲህ አላት፣ ጸጋ የሞላብሽ ማርያም ሆይ ደስ ይበልሽ፣ እነሆ በእግዚአብሔር ፊት ጸጋን አግኝተሻልና ወንድ ልጅ ትወልጃለሽ፣ አትፍሪ አላት። ደስ ይበላችሁ። ክብር ለመድኃኒዓለም። ኢየሱስ ማለት መድኃኒት ማለት ነው አላት። ክብር ለመድኃኒዓለም። መድኃኒት። አዎ የታመመ ሁሉ የሚፈወስበት የታመመ በኃጢአት ደዌ የተያዘው ሁሉ የሚፈወስበት የሚድንበት ከሆድ ቁርጠት ከራስ ምታት ከበሽታ ነፃ የምትወጡበት ከአምላካችሁ ጋር የምትነግሱበት ጊዜው ደረሰ። ደስ ይበልሽ አላት። ክብር ለመድኃኒዓለም። አትፍሬ ይዞሻል። ይህን የምስራች የተናገረው ቅዱስ ገብርኤል ለተልእኮ የቆመው ለዚህ ነው። አናንያ፣ አዛርያ፣ ሚሳኤል ወደ እቶነ እሳት በተጣሉ ጊዜ ከተፍ ብሎ እሳቱን ውሃ ያደረገው ይህ ቅዱስ ገብርኤል ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። አንደኛው ምን ለምንድን ነው ያለው? ለምስጋና። ሁለተኛውስ? ለተልእኮ። ሶስተኛው ደግሞ ራእየ ዮሐንስ ምዕራፍ 8 ቁጥር 3 ላይ እንዲህ ይላል፣ እነሆ የቅዱሳኑን ጸሎት ያሳርግ ዘንድ ለመልአኩ ብዙ ዕጣን ተሰጠው ይላል። ክብር ለመድኃኒዓለም። በማህሌቱ በኪዳኑ በቅዳሴው በሰርክ ጸሎቱ ማዕጠንት የሚታጠነው የእናንተን የቅዱሳኑን ጸሎት ለማሳረግ ነው። የሚያሳርገው መልአኩ ነው። ክብር ለመድኃኒዓለም ይሁን። ለዚህ ነው ብዙ ዕጣን ተሰጠው። የዕጣኑም ጢስ
በእግዚአብሔር ፊት ወጣ ይላል ደስ ይበላችሁ። ከምን ለምዳን ያለው በእግዚአብሔር ፊት ወጣ ይላል። የሰውን ጸሎት ወደ እግዚአብሔር ለማሳረግ ማዕጠንቱን ይዘው ቆመዋል። አያችሁ ይሄ ቤተ መቅደስ ተሰራ በምድር ተሰራ በሰማይ ነው። በምድር የምታዩት ይህ ማዕጠንቱ በሰማይ አለ፣ ቤተ መቅደሱ በሰማይ አለ፣ 24ቱ ካህናት በሰማይ አሉ፣ ሁሉም አለ። በዚህ ምድር ላይ የምታዩት ስርዓት በሰማይም ስርዓት አለ። ስለዚህ ነው የእኛን ጸሎት ለማሳረግ ቅዱስ ገብርኤል በእግዚአብሔር ፊት ይቆማል። አዎ ሶስተኛው ይሄ ጸሎት ለማሳረግ ይቆማል። አራተኛውና የመጨረሻው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ማለት ጽናት ይጠይቃል። ወገቡ ያልጸናለት ሰው መቆም ይችላል? እስካሁን ድረስ የቆማችሁት በማን ኃይል ነው? በማን ስልጣን ነው? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ማለት ጽና ማለት ነው። አዎ ይህ ቅዱስ ገብርኤል አምላካችን እስኪገለጥ ድረስ በያላችሁበት ቆሟል። ቆሞ አቶላውኑ ያን የሳጥናኤል ከነሰራዊቱ ሲወድቅ ቅዱስ ገብርኤል ግን ቆሞ ተገኘ። ክብር ለመዳን አዋጁን እየነገረ ወገኔ መሄጃ ያለ መስሏችሁ አትንቀልቀሉ። ቁሙ፣ ጽኑና ቁሙ ወገኖቼ። ጊዜው ከፍቷል። አውሬው በስቷል። ተኩላው በስቷል። ቅዱስ ገብርኤል በመጽናቱ፣ ቅዱስ ሚካኤል በመጽናቱ እነሆ የሳጥናኤልን ሹመት ለቅዱስ ሚካኤል ተሰጠው። ደስ ይበላችሁ። ክብር ለመዳን የመላእክት ሁሉ አለቃ እንዲሆን እግዚአብሔር ፈቀደለት በጽናት። አዎ መቆም ማለት ጽናት ማለት ነው። እግዚአብሔር ያጸናል። አዎ በእግዚአብሔር ፊት የቆሙት ቅዱሳን መላእክት እንደቆሙ በሃይማኖት ቁሙ ነው። እቺ ቤተ ክርስቲያን መሰረቷ ደሙ ነው፣ ግድግዳው አካሉ ነው፣ ራሷ ጉልላቷ ክርስቶስ ነው። ክብር ለመድኃኔዓለም ይሁን። አዎ በእግዚአብሔር ፊት ነው የቆማችሁ። ቤተ ክርስቲያን የተባለው ሶስት ነው። አንዱ የመጀመሪያው ቤተ ክርስቲያን ማለት እናንተ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 የእግዚአብሔር ቤተ መቅደስ ቤተ ክርስቲያን ማለት ሰው ነው የመጀመሪያው። ሁለተኛው ቤተ ክርስቲያን ማለት ይህ አንድነት ጉባኤ ነው። አንድነታችን ቤተ ክርስቲያን ይባላል። ሶስተኛው ይህ ህንፃ ነው። የክርስቲያኖች ቤት ማለት ነው። ይሄ ክብር ለመድኃኔዓለም ነው። ይሄ የክርስቲያኖች ቤት የክርስቲያኖች መሰብሰቢያ ማለት ነው። ስጋውን የምንበላ ደሙን የምንጠጣበት ሰማያዊ እንጂ ምድራዊ አይደለችም። ጠብቋት፣ ቆማችሁ ወገባችሁን ታጥቃችሁ ቤተክርስቲያንን ጠብቋት። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እግዚአብሔር አምላካችን የሰማነውን በልቡናችን ያውልብን ያሳድርብን፣ ከክፉ ነገር ሁሉ ይሰውረን፣ ከመላኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት ያድርግልን። እንዲሁም ለዓለም ሁሉ የምንሰማው ችግር ነው፣ የምንሰማው ጦርነት መተላለቅ ነውና ይህን ሁሉ ወደ መልካም ነገር ቀይሮ እግዚአብሔር አምላካችን ወደ ስምምነት፣ ወደ ሰላም፣ ወደ ፍቅር ይቀይርልን። ተረፈ ማልቱን በሰላም አስፈጽሞ መልካሙን ሌሊት እንዲያመጣልን የአምላካችን ቅዱስ ፈቃዱ ይሁንልን። ከመላኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን። አቡነ ዘበሰማያት ነው። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። ይህ ቦታ ከመሰረቱ ቀደም ሲል ከሶስት ዓመታት በፊት ማለትም 2013 ዓመተ ምህረት ጥቅምት ላይ ለአዲስ አበባ ካቢኔ በደብዳቤና በብዙ ሕዝብ ጣምራ ፊርማ ላፍቶ ያሬድ ሜዳ ማለትም ወደ ላፍቶ አካባቢ ያለውን ማህበረሰብ አስተባብረን ፊርማም ተደርጎ በዚያ ምክንያት ለአዲስ አበባ ካቢኔ ወይም ደግሞ ለክብርት ከንቲባዋ ጥያቄ ቀርቦ ነበረ። ነገር ግን እግዚአብሔር ሲፈቅድ ከሁለት ዓመታት በኋላ ተፈቅዶ እሱም ያ የተጠየቀው ቦታ ህዝቦቹ በነቂስ ወጥተው
አቤቱታ አቅርበው የጠየቁት ቦታ መንግስት ለተለያዩ ማስፋፊያዎች ፈልጎት ስለነበረ ነገር ግን የተወሰነው ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደሌሎቹ ቤተ እምነቶች የተፈቀደው ቦታ ግን መቅረስ ስለሌለበት ካለን የተጣበበ ቦታ መካከል በዚሁ ቦታ ላይ እንዲሁም በዚህ በማዶ ላይ ባለው ፋብሪካ እንዲሁም በአካባቢው ወጣቶች ታጥሮ ተይዞ የነበረ ይዞታ መንግስት ለጊዜው የቀስ ብላችሁ ማስፋፊያና ይካተትልኝ መጠየቅ ትችላላችሁ። ነገር ግን ለጊዜው ታቦቱ መጥቶ የሚያርፍበት 2000 ቦታ ከሱ ላይ ፈቅደናል በሚል ተፈቅዶ በካቢኔው በመምጣቱ እንግዲህ ያንን ከተረከብን ጀምሮ ከየካቲት 29/2015 ዓመተ ምህረት ተፈቅዶ እኛም ደግሞ በአዲስ አበባ ሀገረ ስብከት በብፁዕ አቡነ ሄኖክ መልካም ፈቃድ ኮሚቴዎች ተዋቅረው ይህንን ጉዳይ እንድታስፈጽሙ ከዛሬ ጀምሮ መሄድ አለባችሁ በሚል ተልኮ ከተሰጠን ከዚያች ቀን ጀምሮ ሰፊ ጥረትና ሩጫ ስናደርግ ቆይተን እግዚአብሔር አምላካችን እንደፈቀደና እንደወደደ ከነሐሴ እስከ መስከረም ባለው ውስጥ ቤዝማፑ እንዲሁም ደግሞ ካርታው ተሰርቶ ታቦተ ሕጉ ወደዚህ ቦታ መጥቶ እንዲገባ ከብፁዕ አቡነ ሄኖክ በተላለፈው መመሪያ መሰረት እንግዲህ የሚያዩዋትን አነስተኛ ማረፊያ የሆነች ጎጆ በሁለት ወራት ውስጥ ተረባርበን የአካባቢውን ማህበረሰብ በማነሳሳት በማነቃቃት መጀመሪያ ላይ ብዙ ብዥታዎች ብዙ ዥምብሮች ነበሩ። ነገር ግን የአካባቢው ማህበረሰብ ደግሞ ነገሩ በደንብ ከገባው በኋላ በደንብ ከኛ ጋርም ሰፊ ውይይት ከተደረገ በኋላ መጠነ ሰፊ የሆነ ገዛ ተደርጎልን ህዳር 21 የእመቤታችን መታሰቢያ በዓል ዕለት ታቦተ ቅዱስ ገብርኤል በብፁዕ አቡነ ሄኖክ መልካም ፈቃድ መጥቶ ወደዚህ ወደ መንበረ ክብሩ ገብቷል ማለት ነው። ከዚያ በኋላም በተጨማሪ እንደገና ታህሳስ 21 በወሩ ደግሞ የቅዱስ ኡራኤል ታቦት መጥቶ እንዲሁ በወሩ ደግሞ ለሁለተኛ ተደግሟል ማለት ነው። አሁንም ጥረታችን በዚህ አላቆምንም። ለሶስተኛ ጊዜ በተመሳሳይ በወሩ እንደገና ደግሞ ታቦተ ቅዱስ ኪዳነ ምሕረት ተሰጣን አምጥተን አስገብተናል። እንግዲህ እግዚአብሔር አምላክ እንደወደደና እንደፈቀደ መጠን ይህንን ከማድረግ በተጓዳኝ ደግሞ የተለያዩ ልማቶችን ለማድረግ ጸበልም ለመቆፈር ሞክረን ነበረ። ነገር ግን ቦታው በይካተትልኝ ጠይቀን ገና ስላልተፈቀደልን ሂደት ላይ ስለሆነና እንዲሁም ደግሞ በተጨማሪ ቀደም ሲል የነበሩ እዚህ አካባቢ ቤቶች እዚህ መሀል ላይ እንደምናያቸው ስላሉ እነሱም ከመንግስት ጋር ባደረግነው ስምምነት መሰረት እንግዲህ እግዚአብሔር በፈቀደ ሰዓትና መንግስትም ደግሞ በገባው አግሪመንት መሰረት ተለዋጭ ቦታ አዘጋጅተን እናነሳለን። በዚህ መልኩ ማስፋፊያችሁን ታደርጋላችሁ ስለተባልንና እስካሁን ቤቶቹም ስላልተነሱ እንዲሁም ደግሞ የተለያዩ ጫፍ አካባቢ በወጣቶች የተያዙ የተወሰኑ ቤቶች ቦታዎች ስላሉ በእነዚህና በእነሱ ምክንያት ሰፋ ያለ ልማት ለማድረግ አስበን ምንም አይነት ፈቃድ ማግኘት አልቻልንም። እነሱ መጀመሪያ መነሳት ስላለባቸውና የህዝቡም ርብርብ ስለሚጠይቅ እንዲሁ በፒቲሽን ህዝቡም ደግሞ ፈቃደኝነቱን መጠየቅ ይኖርበታል የሚል መመሪያም ስለወረደ እነዚህና የመሳሰሉት በመኖራቸው ምክንያት አሁን ባለው ሁኔታ ምንም የመጣንበት ርቀት ጥቂትና አነስተኛ ስራ ነው ተብሎ ባይታሰብም ከዚህ በተሻለና በበለጠ ለመንቀሳቀስና ልማቱን ለማፋጠን ግን በቀጣይ ልንሰራቸው ያሰብናቸው ስራዎች መጠለያ እንደሚያዩት በእውነቱ ሰሞኑን ጸጋ የበዛላቸው አንዳንድ አባቶችን መጥተው እንደው የማጥመቅ የጸበል አገልግሎት እያደረጉ ነበረ። ነገር ግን ዝናብ እየዘነበ በእውነቱ በሚያሳዝን ሁኔታ ህዝቡ ዝናብ እየተቀጠቀጠ ነው ቁሞ ስርዓቱን ሲያካሄድ የነበረው። ይሁንና እግዚአብሔር ወደ መልካም ቀይሮት ዝናቡ ጸበል እንደሚሆን እምነታችን በመሆኑ ህዝቡ ተቋቁሞ ችሎት ነው ሲያሳልፍ የነበረው። በመሆኑም እንደዚህ አይነት ነገሮች እንዳይከሰቱ ህሙማን ስለሚኖሩ እንዳይጎዱ በቅዝቃዜና በዝናብ መጠለያ ስለሚያስፈልግ መጠለያ እንግዲህ እዚህ ጋር ሞክረናል።
ግንባታ ፈቃድ ሁሉ ማጠቃላይ ልንሰራቸው አሰብናቸው ልማቶች ካቴድራል ሞዴፍት የሚሰራው ካቴድራል ጨምሮ በአጠቃላይ ለማይከል ቀርቦ በዚህ መሰረት ነውና ፈቃድ የሚሰጠው በወረዳና በክፍለ ከተማ ደረጃ መስጠት የምንችለው ፈቃድ ከዚህ በላይ የዘለለ ስለማይሆን መጠነ ሰፊ ችግሮች ናቸው ያሉት። እንዲሁም በተጨማሪ ሰንበት ትምህርት ቤትም አዳራሽ ያስፈልጋል። ህፃናት ቢያዩዋቸው ዝናብ እየመታቸው በበጋው እንደመጣንም ባዋራ ላይ ቁጭ እያሉ ነው። በእውነቱ በሚያሳዝን ሁኔታ ህፃናቱም የሚማሩት አዳራሾችንና የመሳሰሉ ስራዎችንም ለመስራት ብዙ ቅዳቅደን እዚህ ጋር ፈለቀ ጸበል ስላለ እሱን በደንብ አድርገን ምንጩን በማበልጸግ ተባርኮ በአግባቡ ቤቶች ተሰርተው በደንብ ሆነው በተሟላ ሁኔታ የጸበሉ አገልግሎት እንዲሰጥ እሱንም በቅድ ደረጃ ይዘናል። ለዚህም እንግዲህ ማይበረ ምእመናን ወምእመናት ከጎናችን እንድትቆሙ እንጠይቃለን። ቤተክርስቲያኑ መጠነ ሰፊ ችግሮች አሉበት። እነዚህን ችግሮች ቀርፈን ደግሞ ወደ ተሻለ ከፍ ወዳለ ደረጃ ለማሳደግ ሰፊ ፕሮግራሞችን ወይም ፕሮጀክቶችን ቀርጸን እየተንቀሳቀስን ነውና ለዚህ ያግዘን ዘንድ የባንክ አካውንታችን በኢትዮጵያ ንግድ ባንክ ላፍቶ ያሬድ ሜዳ በረጥየ ደብረ ምረት ቅዱስ ገብርኤልና ቅዱስ ኡራኤል በሚል በክፍለ ከተማ ቤተክነቱና በደብሩ የሚንቀሳቀስ የጋራ አካውንት አለን። 1059641513 እደግመዋለሁ። 1059641513 በዚህ አካውንት እንግዲህ ሁላችሁም የተቻላችሁን ሁሉ ርብርብ እንድታደርጉልን በቅዱስ ገብርኤልና በቅዱስ ኡራኤል ስም እጠይቃለሁ። ስላዳመጣችሁኝ በልዑል እግዚአብሔር ስም አመሰግናለሁ። አው እንግዲህ ምናልባት እዚህ በአዲስ አበባ የምትኖሩ አካባቢው የት ነው ለሚለው ላፍቶ ክፍለ ከተማ ሳሪስ አካባቢ በየረጽጌ ከመናፈሻው 50 ሜትር ገባ ብሎ ነው ያለው። በየረጽጌ ያሬድ ሜዳ ደብረ ምረት ቅዱስ ገብርኤል ይባላል። በየረጽጌ መናፈሻ ሁላችሁም እየመጣችሁ ልትጎበኙት ትችላላችሁ። ከዚህ በመቀጠል እንግዲህ ሰዓታችሁን ላለመሻማት ታላቁን አባታችን በእውነት ለዚህ ቦታ ብቻ አይደለም እኔ ብቆጥረው ዘንድሮ እንኳን የተሰሩ አብያተ ክርስቲያናትን በአዲስ አበባ ብቆጥራቸው እጅግ ብዙዎች ናቸው። በሚገርም ሁኔታ መጠነ ሰፊ ችሮታ፣ መጠነ ሰፊ እርዳታ፣ ድጋፍ እያደረጉ በሚገርም ሁኔታ እንግዲህ ከዱሮ ጀምሮ ምናልባትም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባለችበት በገጠሪቷ ሁሉ በየገዳሙ እየዞሩ ይህንን እርዳታቸውን ሲያደርጉ ነው የኖሩት። እንዲሁም በተጨማሪ ደግሞ እንደኛ አቅም ላነሳቸው አዳዲስ ለተመሰረቱ አብያተ ክርስቲያናትም በስፋት በእውነት እየደረሱ እንዲሁ ድጋፋቸውን ሲያደርጉ በችሮታቸው የምናውቃቸውና እንዲሁ በወንጌል ደግሞ ወንጌልን በማስፋፋት የሚታወቁ የወንጌል ገበሬ ናቸው። ይህ ቦታ እንግዲህ በብሔረ ጽጌ አባታችን አድራሻውንም ባንክ ቁጥሩንም ታሪኩንም እንዴት እንደተመሰረተ ነግረውናልና ይሄን ቦታ ብችሉ መታችሁ እንድታዩት፣ ባችሉ ደግሞ አሻራችሁን በማሳረፍ አዳዲሷን ቤተክርስቲያን ማሳደግ እንድንችል በጋራ በመላው ዓለም የምትገኙና ይሄንን ሚዲያ የማማ ሚዲያን የምትከታተሉ ሁሉ አሻራችሁን በማሳረፍ የቅዱስ ገብርኤል ወዳጆች፣ የቅዱስ ኡራኤል ወዳጆች፣ የቅድስት ኪዳነ ምሕረት ወዳጆች አሻራችሁን በዚህ የባንክ ሂሳብ ቁጥር በመላክ ይህን ቦታ እንድንለውጥ እንድናሳድግ ቅዱስ ገብርኤል እንዲፈቅድልን ሁላችሁም ልማዱ ያላችሁ በተለይም ደግሞ እውቀቱም ገንዘቡም ሀብቱም ንብረቱም ያላችሁ ሰዎች ይህንን ሚዲያ አይታችሁ ቦታውን መታችሁ እንድታዩት ጋብዛለሁ። የቅዱስ ገብርኤል፣ የቅዱስ ኡራኤል፣ የቅድስት ኪዳነ ምሕረት መልእክትና ጥሪ ነው። ይድረሳችሁ። አመሰግናለሁ።